ሌት ናይት ሾዎች ወቅታዊ ፖለቲካዊና ኢኮኖሚያዊ ጉዳዮች በመዳሰስ እውቅናን ያተረፉ የቴሌቪዥን ፕሮግራሞች ናቸው። በተለይ ባደጉት ሀገራት ፕሮግራሞቹ ወቅታዊና ፖለቲካዊ ጉዳዮችን በአዝናኝ መልኩ እያቀረቡ ተመልካቾችን ያዝናናሉ። ተወዳጅ የቴሌቪዥን የፕሮግራሞችን ወይም ደግሞ እነዚህ ሌት ናይት ሾው ተብለው የሚጠሩ የቴሌቪዥን ፕሮግራሞችን ሰላም ይልማ በጥቂቱ ትነግረናለች። የምሽት የቴሌቪዥን ፕሮግራሞች ወይንም ሌት ናይት ሾዎች በዓለም አቀፍ ደረጃ እውቅና የተቸራቸውና ተወዳጅነትን ያተረፉ ናቸው። በቴሌቪዥን መስኮት ከሚቀርቡ የቴሌቪዥን ፕሮግራሞች መካከል በርካታ እይታ ያላቸውና ታዋቂ ከሆኑት መካከል ጥቂቶቹን እንገራችሁ። ዘ ግሬግ ጉድፊልድ ሾ ከፈረንጆቹ 2015 እስከ 21 የአሜሪካን ወግ አጥባቂ ፖለቲከኞች ንግግር ላይ ተመሰረተና የሚወጡ ዜናዎችን በመመርኮዝ የሚሰራ የቴሌቪዥን ፕሮግራም ነው። ትይንቱ ከምሽቱ 4 ሰዓት በፎክስ ኒውስ የሚቀርብ ሲሆን ከ2015 ጀምሮ በግሬግ ጉድፊልድ እየተዘጋጀ ይቀርባል። ከ2016 መጀመሪያ ጀምሮ በቀጥታ ስቱዲዮ በታዳሚ ፊት ለፊት ወቅታዊ ሁኔታዎችን የሚዳስሱ የፖለቲካ ጉዳዮችን በቀልድ ያዋዛ በማቅረብ ተወዳጅነትን አትርፏል። ከህዳር 22 ጀምሮ እስከ 23 መጀመሪያ በአማካኝ ወደ 2.5 ሚሊዮን የሚጠጉ ተመልካቾችን ማፍራት ችሏል። ይህም በአሜሪካ ከሚታዩ የምሽት ፕሮግራሞች የተሻለ እንዲሆን አስችሎታል። ከኒውዮርክ በቀጥታ ስቱዲዮ በታዳሚ ፊት ለፊት የሚቀርበው ዘ ግሬግ ጉድፊልድ ሾ በኮቪድ-19 ወቅት ከታዳሚ ውጪ ፕሮግራሙ ሲካሄድ ቆይቷል። ከግንቦት 22 ጀምሮ ግዙፍ ስቱዲዮ በመገንባት ቀድሞ ከታዳሚዎች ጋር ቆይታ ወደሚያደርግበት ሁኔታ ተመልሷል። ሌላኛው ተወዳጅ የምሽት ፕሮግራም ዘግርሃም ኖርተን ሾው ይሰኛል። በግርሃም ኖርተን ተዘጋጅቶ የሚቀርብ በእንግሊዝ ተወዳጅ አስቂኝ ዘውግ ያላቸው ንግግሮች የማይለዩት ፕሮግራም ነው። አርብ ምሽት ከሚጠበቁ ፕሮግራሞች ቀዳሚው ሲሆን የኖርተን ችሎታን አጉልቶ ማሳየትም ችሏል። ትይንቱ ሲጀምር በሙዚቃ በቀልዶች እንዲሁም ለየት ባለ መልኩ የሚጀምር ሲሆን በአስደሳች አቀራረቡ ተለይቶ ይታወቃል። በዚህም የብሪቲሽ አካዳሚ ቴሌቪዥን ሽልማት ምርጥ የመዝናኛ ፕሮግራም ተብሎ ለሶስት ጊዜ ሽልማቶችን አግኝቷል። ዘግርሃም ኖርተን ሾ ግርሃም ዊሊያም ዎከር የኮሜዲ ተዋናይ ደራሲነት የቴሌቪዥን አቅራቢነቱን ያንጸባረቀበትም ነው። የጉዳዩ ቀጥተኛ ሰው ከማሳተፍ ባለፈ በተለያዩ ሙያ ላይ ያሉ ተሳታፊዎችን በማሳተፍ ለየት ያሉ አስተያየቶችን በፕሮግራሙ ያንጸባርቃል። ይህም ሾውን ለየት ከሚያደርጉት ሁኔታዎች ይጠቀሳል። ላስት ዊክ ቱናይት ዊዝ ጆን ኦሊቨር የተሰኘው ፕሮግራም በአዝናኝነቱ ስማቸው ከሚቀመጡ የምሽት ፕሮግራሞች አንዱ ነው። በአሜሪካ ከሚቀርቡ የምሽት አስቂኝ የቴሌቪዥን ፕሮግራሞች ዋነኛው ነው። ግማሽ ሰዓት የሚፈጀው ትርኢቱ በፈረንጆቹ 2014 መጨረሻ ለቦክስ ኦፊስ የበቃ ሲሆን በአሁኑ ሰዓትም በኦንላይን የሚቀርብ ተወዳጅ የምሽት ፕሮግራም ነው። ትዕይንቱ በሳምንቱ የተከናወኑ ዜናዎችን፣ ፖለቲካዊና ወቅታዊ ጉዳዮችን አስተማሪና አስቂኝ በሆነ ዘውግ የሚያቀርብ ነው። ኦሊቨር ከቦክስ ኦፊስ ጋር እስከ 26 በአየር ላይ መቆየት የሚያስችለውን ውል አራዝሟል። ሪል ታይም ዊዝ ቢል ማሄር በቦክስ ኦፊስ በየሳምንቱ የሚተላለፍ የአሜሪካ ተወዳጅ የምሽት የቴሌቪዥን ሾው ነው። ፕሮግራሙ የኮሜዲና የፖለቲካ እውቀት ባለው ቢል ማሄር ተዘጋጅቶ ይቀርባል። በወቅታዊ ጉዳዮች የሚወያዩ እንግዶች የሚቀርቡበት ፓናል ሲሆን ከቀደሙት ፕሮግራሞች አንጻር በጉዳዩ ላይ ጥልቅ እውቀት ያላቸው እንግዳዎች ያሳትፋል። በውይይቱ ጋዜጠኞች፣ ፕሮፌሰሮችና ፖለቲከኞች እንዲሁም ዘርፈ ብዙ ባለሙያዎች ይሳተፉበታል። አልፎ አልፎም ጥቂት ተዋናዮችና ታዋቂ ግለሰቦችን ያሳትፋል። ትዕይንቱ በቦክስ ኦፊስ የሚቀርብ ሲሆን የሚጋበዙት እንግዳዎችና ማሄር በዓለም ፖለቲካ ውስጥ ስለሚታዩ ሁኔታዎች የሚወያዩበት ነው። በውይይታቸውም ተናጋሪው የፈለገውን ሀሳብ የማቅረብ ነጻነት የሚያጎናጽፍ ነው። ኮሜዲያን ተዋናይ፣ ፖለቲካ ተንታኝ፣ ደራሲና የቴሌቪዥን ፕሮግራሞችን በማቅረብ ይታወቃል። ደቡብ አፍሪካዊው ትሬቨር ኖሃ ከዓለማችን 100 ተጽዕኖ ፈጣሪ ሰዎች መካከል የሚቀመጠው ትሬቨር ኖሃ የሚያዘጋጀው ዘ ዴይሊ ሾው በምሽት ከሚቀርቡ ፕሮግራሞች ተወዳጅ ነው። ደቡብ አፍሪካዊ ትሬቨር ኖሃ በኮሜዲ ስራው ጠንከር ያሉ ጉዳዮችን ማቅረቡ መገለጫው ነው። በ2015 በኮሜዲ ጆን ስቱዋርት ይመራ የነበረው ዘ ዴይሊ ሾውን ኖሃ በመውሰዱ ምርጥ የቴሌቪዥን ሾው አቅራቢና አዘጋጅ በመሆን በአሜሪካ ብሎም በመላው ዓለም ተወዳጅ ሆኗል። በየጊዜው የሚያቀርባቸው አዝናኝና ገሳጭ የመድረክ ስራዎቹ ዝነኝነቱ እንዲያይል አድርገውታል። ዓለም አቀፍ ሁነቶችን ወደ መድረክ በማቅረብ በትችትና አዝናኝ በሆነ መልኩ ማቅረብ መለያው ነው። በዴይሊ ሾው አስቂኝ ዘውግ ያላቸው ፕሮግራሞችን ቢያቀርብም ጠንካራ ሀገራዊ ጉዳዮች እንዲሁም ዓለምን የሚዘውሩትን የበለጸጉ ሀገራትንም ጭምር በቀልድ እያዋዛ መገሰጹም ልማዱ ነው። በተለይ ቀለምን መሰረት ያደረጉ ጭቆናዎች በስራዎቹ ሰፊ ትኩረት የሚሰጣቸውና በሳቅ እያዋዛ በመተቸት ያቀርባቸዋል።